እነስተልኝ ውድ ተመልካቾቻችን እንደምን አመሻችሁ። ቅዳሜ የሚነበበው የኦሪት ክፍል በኦሪት ዘጸአት ይሆናል ወይም በሰፌር ሽሞት። ይሄውም የሚነበበው የኦሪት ክፍል ወይም ፓራሻታ ሽቮአ ፓራሻት ቦ ይሆናል። ይሄ የኦሪት ክፍልም ከምዕራፍ 10 ቁጥር 1 ጀምሮ እስከ ምዕራፍ 13 ቁጥር 17 ይሄ የኦሪት ክፍል ቅዳሜ ይነበባል። ውድ ተመልካቾቻችን ከዚያውም ይሄ የኦሪቱ ክፍል እንደዚህ ሲል ይጀምራል። ዮሜራ ዶናይ ኤልሙሼ ቦ ኤል ፐሮ ኪ አኔ ሂክ ባድሲ እት ልቦ ቤት ሌብ አባዳቭ ለማን ሽተይ ኦቶታይ ኤለ በቅርቦ። ይኸውም ተመልከቱት ምንድን ይላል። ከዚህ ለመምህራችን ሙሼ እግዚአብሔር ምንድን አለው? ና ወደ እኔ ማለትም ቦ የሚለው ና። ይኸው ምንድን ማለት ነው? ና ወደ እኔ ማለትም እኔ አብሬህ ወደ ፈሮ ይሄዳለሁ፣ ከአንተ ጋር እሆናለሁ፣ ኃይሉንም ችሎቱንም ጥንክርናውንም ከፈሮ ጋር ቀርበህ ከእሱ ጋር እንድትፈጣረቅ እንድትታገል ችሎቱን ኃይሉን ሰጥሃለሁ፣ ከዛም አብሬህ ናለሁ። ስለዚህ ና የሚለው እግዚአብሔር እኔ አብሬህ እሄዳለሁ ለማለት ነው። ይኸውም ምንድን ይላል? እኔ የፈርዖን ልቡን አክብጀበታለሁ፣ እንደዚኸውም ደግሞ የአገልጋዮቹን የሰራተኞቹን የሚኒስተሮቹን የአማካሪዎችን ልብ ሁላም አክብጃለሁ ሲል ከዚህ ከኦሪቱ ተጽፏል። ይኸውም መጠየቅ ያለብን ለምንድን ነው እግዚአብሔር የፈርዖን ልብና የሚኒስተሮቹን የሰራተኞቹን የአማካሪዎችን ልብ ያከበደው? የእግዚአብሔር ዓላማውና ፍላጎቱ የእስራኤል ልጆች ከግብፅ ለማውጣት ነው። ይሄ ዓላማ ከሆነ እግዚአብሔር የፈርዖን ልብና የሰራተኞቹን የአጃቢዎችን የሚኒስተሮቹንና ከእሱ ጋር የሚቀመጡትን ባለስልጣኖችና ባለሙያዎች እግዚአብሔር ልባቸውን ያከበደው ለምንድን ነው? ልባቸውን አከብደዋለሁ ሲል ምንድን ማለት ነው? የእስራኤል ልጆች እንዳይሰጡ እንዳይሰዱ ፍላጎት እንዳይኖራቸው ይሽ ብለው ፈቃደኛ ሆነው እንዳይሰዱ ማለት ነው። ስለዚህ ለምንድን ነው በሚለው ጥያቄ የእስራኤል ሊቃውንቶች እንዲህ የኦሪት ተመራማሪዎች እንዲህ ሲሉ ያስረዳሉ። እግዚአብሔር ፈርዖ ከኔ በላይ ማን አለ? ከኔ በላይ ኃይል ያለው ፈጣሪ ማን አለ ብሎ በእግዚአብሔር ከሱ በላይ የሆነ ኃይል ያለው አለ ብሎ አያምንም ነበር። ስለዚህ እግዚአብሔር ከዚህ የሚለው ሁለቱን ታምሮች በፈርዖና በእስራኤል ፊት ለማሳየት ነው የሚለው ምንድን ማለት ነው? ትርጉሙ ምንድን ነው? ፈርዖ እግዚአብሔር መኖሩን ፈጣሪ መኖሩን ዓለምን የፈጠረ ምድረ ገጽን የፈጠረ ኃይል ያለው ባይታይም እንኳ መኖሩን እንዲረዳና እንዲያውቅ ነው። ፈርዖ ባለው ኃይል ባለው ጠንካራ መንግስትነት ባለው እውቀት ባለው ስልጣንነት ባለው ማይረግና ኃይል እምነት እንዳይኖረው ከሱ በላይ ፈጣሪ ያለ መሆኑን እንዲያውቅ ፈርዖን ጭምርት የእስራኤል ልጆች የእግዚአብሔር ፍላጎቱ የእስራኤል ልጆች ከግብፅ ለማውጣት ብቻ ሳይሆን የግብፅ ሰዎችና ወይም ፈርዖና የፈርዖ ሚኒስተሮች አዋቂዎችና ሊቃውንቶች እግዚአብሔር መኖሩን ለማስተማርና እነሱን ለማስተማርና ለማስረዳት ይሄ ኃይሉን እግዚአብሔር የሚያሳያቸው በአስር ብትር የተደበደቡት እግዚአብሔር ያለውን ኃይል ለፈርዖ ለማሳየትና ፈርዖም ጭምርት እንዲያምን ነው። የእስራኤል ልጆች ብቻ ሳይሆን ከዛም በተጨማሪ የእስራኤል ልጆች በባርነት 400 ዓመት በላይ በግብፅ ሲገዙ ተጨቁነው የነበሩ ህዝቦች በባርነት አገልጋይ ሆነው እየተረገጡ እየተገረፉ የሚሰሩ የነበሩ ህዝቦች እነሱን በእግዚአብሔር አምነው እንዲወጡና በራስ በነጽነታቸው እንዲተማመኑ ነጽነት መኖሩን አውቀው ለዛ ነጽነት ሙሳ
ሙሳይት እንዲሆን ይሄንም ዘ እንዲዋጉ ነጽነታቸውን ለማግኘት ፍላጎቱን ይኖራቸው ያን ፍላጎትም ለማሟላት እግዚአብሔር በሚሰጣቸው ኃይልና እግዚአብሔር በሚተባበራቸው ይሄን እንዲያውቁና እንዲረዱ ነው። ወእነሱም እንዲያምኑ ፈጣሪ መኖሩን ከፈርዖ የበለጠ ኃይል ያለው ፈጣሪ እግዚአብሔር ምድረገጽን የፈጠረ ዓለምን የሚያሽከረክራት እግዚአብሔር መኖሩን እንዲያውቁና እንዲረዱ በእግዚአብሔር እንዲያምኑ ነው ይሄ ሁላ የሚሆነው ሲሉ የእስራኤል ሊቃውንቶች ያስተምራሉ። ይሄውንም ተመልከቱት ምንድን ይላል? እነዚህን ሁለቱን ታምሮች ለፈርዖ የማደርገው ምንድን ይላል? አንደኛ የግብጽ ሰዎች በትውልዳቸውና በእነሱ ላይ ይሄ እንዲያምኑ እግዚአብሔር መኖሩን በታሪክ በእነሱ ላይ የተጻፈ እንዲኖር በግብጽ በታሪካቸው ላይ በህዝቡ ላይ እግዚአብሔር መኖሩን እንዲያውቁ፣ ሁለተኛም እንዲሄው የእስራኤል ልጆች እግዚአብሔር ከፈርዖ በጠንካራ ክንዱና ኃይሉ እንዴት እንዳወጣቸው ይሄን ሁላ ሁለቱም ፈርዖም እግዚአብሔር መኖሩን እንዲያምን የእስራኤል ልጆችም ደግሞ እንዲሄው በእግዚአብሔር በፈጣሪያቸው እንዲያምኑና መምህራችን ሙሴ የሚላቸው ሁላ እንዲያደርጉና እንዲሳተፉ ፍላጎቱም እንዲኖራቸው ነው ሲሉ የእስራኤል ሊቃውንቶች ያስተምራሉ። ይኸውን ተመልከቱት። ከዚህ በተጨማሪ ውድ ተመልካቾች እግዚአብሔር መምህራችን ሙሴ እና አብሬህ ነው የሚሄድ ያለው ባለፈው ፐራሻት አሸቡአ ወይም የኦሪት ክፍል ስንማር በፐራሻት ረአ በሚለው መምህራችን ሙሴ ወደ ግብጽ ሲሄድ አሮንን ካገኘው በኋላ እግዚአብሔር እንደዚህ ብሎ አስዞት ነበር። ከፈርዖ ፊት ከንጉሱ ከጠንካራው ፊት ቀርቦ የእስራኤልን ህዝቦች ስገድ ማለት ለመምህራችን ሙሴ ከብዶ ስለታየው የእስራኤል ልጆች የግብጽን የሚገነቡ ግብጽን የሚሰሩ የፈርዖ አገልጋዮች የሆኑትን ከፈርዖ ግዛት መንጥቆ ማውጣት እነሱን ተመልከቱት ካንበሳ አፍ ወይም ካንበሳ ጉሮሮ ያለውን ስጋ መንጥቆ ማውጣት ማለት ነው። ማለትም ፈርዖ በዛውን ጊዜ ኃይለኛ ጠንካራ መንግስት ስለነበረ ከሱ ፊት መቅረብ ያስፈራና ይረብሻል። ስለዚህ እግዚአብሔር መምህራችን ሙሴም እንዲህ አለው አሃሮንንና እንዲኸው የእስራኤልን ልጆች የእስራኤልን ሊቃውንቶች ትላልቆቹን ኤፍዝቅነይ እስራኤል ምረጥና እነሱም ሰባ የሚሆኑ ሽማግሌዎች አብረውህ ወደ ፈርዖ ይቅረቡ ሲል ባለፈው ሳምንት በተነበበው የኦሪት ክፍል ተነቧል። መምህራችን ሙሴም እግዚአብሔር እንዳለው አሮንን ብቻ ሳይሆን ሰባ ሽማግሌዎችንና አዋቂዎችን የህዝብ ተወካዮችን የህዝብ ኃላፊዎችን ከእሱ ጋር አብረው እንዲሰለፉ ለእሱ ድጋፍና ጥንካሬ እንዲሰጡት ከፈርዖ ፊት ሁለታቸው መምህራችን ሙሴና አሮን ከሚቀርቡ ከእነሱ ተጨማሪ ሰባ የህዝብ አዛውንቶች እና ተወካዮች ሽማግሌዎች እና አዋቂዎች ከእነሱ ጋር ሲቀርቡ ተቀባይነት እና ተሰሚነት ስላለው በእግዚአብሔር ትእዛዝ መምህራችን ሙሴ እነዛን ሽማግሌዎች መረጠና ኑ አብራችሁኝ ቅረቡ ከፈርዖ ፊት ሂደን እንቁምና ህዝባችን ልቀቅ ህዝባችን ስደድ እንበለው ቁጥራችን በዛ ብሎ በማለት ይሄን ነገራቸውና እነሱንም ሰበሰባቸው። ከዛ በኋላ ግን ከዚህ እንደምናየው ተመልከቱት ውድ ተመልካቾቻችን ወደ ፈርዖ ሂደው የቀረቡ መምህራችን ሙሴና አሮን ብቻ ናቸው። እነዛ የተመረጡ ሽማግሌዎች የት ሄዱ? ለምን አብለው አልቀረቡም በሚለው ጥያቄ የእስራኤል ሊቃውንቶች የኦሪት ተመራማሪዎች እንዲህ ሲሉ አስተምራሉ። እነዛ የተመረጡት የህዝብ ተወካዮችና ሽማግሌዎች አዋቂዎችና ሊቆች መምህራችን ሙሴ የሚያደርገውን ከፈርዖ ቁሞ የእስራኤልን ህዝብ እንዲሰድ ወይም ለማውጣት የሚያደርገውን
ብጥረሽ የእግዚአብሔርንም ተልኮ እነዛ ሽማግሌዎች አላነበቡ አላመንበት ፈርዖንም ህዝቡን ይሰዳል ይሰዳል ብለው አላመኑ እነሱም በራሳቸው ከፈርዖን ፊት ከትልቁ መንግስት ከደፋሩ መንግስት ከተከበረው መንግስት ሂደው እሱ ያልፈለገውን አድርግ ለማለት ህዝባችን ስደድ ህዝቡን ልቀቅ ለማለት ስለፈሩ አንዳንድ ይያሉ በመንገድ እየወለቁ ቀሩ። ስለዚህ በመጨረሻ ጊዜ ግን ማናቸው ሄደው የቆሙ መምራችን ሙሼ የተላከውን ተልኮ በትክክለኛ ለመፈጸምና ተግባራዊ ለማድረግ ወንድሙን በመያዝ አሃሮንና ሙሼ ብቻ ነው ከፈሩ ሄደው የቆሙ። ይሄው ከዚህ ምን ማረው በመዋችን ላይም ዛሬ ባንዳንድ በደባባይ ስብሰባ በሚካሄድ ጊዜ የሆኑ ስራዎች ወይም የሆኑ ተግባራዊ ለህብረተሰቡ የሚረዱና ህብረተሰቡን ወደ ጥሩ ቦታ የሚያሸጋግሩ ጉባኤዎችና ስብሰባ በሚካሄድ ጊዜ ባላማው የሚያምኑ ሰዎች አብረው ከተሰለፉና ፍቃደኛ ከሆኑ ከተዘጋጁ በኋላ ሌሎቹ ያድርጉት በማለት እየወለቁ የሚቀርባሉ። ስለዚህ አንድ ላይ ሆነን የተወያየ ነው የተመካከር ነው ለህዝብ ይሄ ጥሩ ይሆናል የተባለው በኑሯችን ላይ ኃይል ያስፈልጋል አንድነትን ያስፈልጋል አንድነት ኃይል ነው በእያንዳንዱ ሀሚጥር ብቻውን የህብረተሰቡን ፍላጎት ለማሟላት የህብረተሰቡን ኑሮ ለማመቻቸት አንድ ሰው ምንም አዋቂ ቢሆን ኃይል የለውም ተሰባሪ ነው። ስለዚህ ብዙ ሰውና ሊቃውንቶች አዋቂዎች ሽማግሌዎች የተሰበሰቡበትና ያሉበት ግና ጥሩ ውጤት ሊያስገኝ ይችላል። ነገር ግን ከግብጽ እንደተደረገው ሙሼ ኑ ብሎ የወሰዳቸው ሽማግሌዎች ፈቃደኛ ሆነው በፍራትም ሆነ በነገሩ አምነው ስላልተሰለፉ ዛሬም ቢሆን የዚህ አይነት በህብረተሰባችን ላይ ይታያልና ይፈጸማል። ስለዚህ የምንፈልገውን ሁላ በአንድ ላይ ሆነን ማግኘት የማንችለው የአንድነታችን ያለመጠናከርና በአንድነታችን ያለማመን በእያንዳንዱ የተለየ አስተሳሰብ ስለሚኖረውና በእያንዳንዱ የህብረተሰቡን ጥቅም በመተው የእያንዳንዱ የተለያየ የግል ጥቅሙን ስለሚመለከትና ስለሚያይ ነው። ውድ ተመልካቾቻችን ከዛም እግዚአብሔር ተመልከቱት ለመምራችን ሙሼ እግዚአብሔር እንደዚህ አለ እንደዚህም ብለህ ንገረው ለፈርዖን ነገም ሀፈሮ ከቀረበ በኋላ መምራችን ሙሼ እንደዚህ አለ ነገም በግብጽ ታይቶና ሁኖ ተደርጎ የማያውቅ ታሪክ አመጣብሃለሁ በማለት አንበጣዎችን ማለትም አንበጣ በአገሪቱ ላይ እንዲመጣና አገሪቱ እንድትጎረር እዚያ መምራችን ሙሼ ለፈርዖን እንደዚህ ብለህ ንገረው አለ። ይሄውንም ተመልከቱት ውድ ተመልካቾቻችን ይሄ የሚያሳየው ተመልከቱት ባለፈው ሳምንት ከተነበበው የኦሪት ክፍል የግብጽ ወይም የፈርዖን መንግስት በአስር ብትሮች ሲመቱ ከአስሩ ብትሮች ሰባቱ ባለፈው የኦሪት ክፍል ከተማር ነው ያነበብናቸው። ይኸውም ተመልከቱት አንደኛው የመጀመሪያው ደም ሲሆን ውሃው የሚጠጡት ውሃና የወንዙ ውሃ ሁላ የምንጩ ውሃ ሁላ ደም የሆነበት ከዛም ሁለተኛው እንደገና የግብጽ አገር በእንጉቻችር ስለተሞላሽ ከፊቄኑም ከጸላሃቱም ከሁሉም ሁላ በግብጽ በእንጉቻችር ስለተወረረሽ ከዛም ሶስተኛው እንደገና እግዚአብሔር በግብጽ ላይ በከብቱም ላይ በሰውም ላይ በአውሬዎችም ላይ በሁሉ ላይ በሚንቀሳቀሱት ላይ ሁላ ቅማል የሰደደባቸው ከዛም አራተኛው እንደገና ይሄ ነው የማይባሉ የዱር አውሬዎች ከግብጽ የግብጽ ቦታ ሂደው ስለያዙትና ስለሞሉት የሚያስፈራ ስለሆነ
እነዚህ አውሬዎችማ እና የዱር አራውቶችም ያገኙትም ሁላ የሚበሉና የሚነክሱ ናቸው። ይሄ ሶስት አራተኛው ሲሆን አምስተኛውም ደግሞ እንደዚህው በሽታ እግዚአብሔር በግፍ ላይ ሰደደ። ይሄ ሁላ ሲሆን ግን እግዚአብሔር ከመጀመሪያዎቹ ሶስቱን ብትሮች እግዚአብሔር በግፍ ላይ ሲያወርድ ነው። ፈሮ አልሰድም ፈቃደኛ ያልሆነ እንጂ ከዛ በኋላ ግን ከሶስቱ በኋላ በእያንዳንዱ ብትር በሚመታ ጊዜ በግብጽ ያነ ነገር በሚወርድ ጊዜና በግብጽ ላይ ይሄ ችግር በሚደርስ ጊዜ ፈሮ ፈቃደኛ ይሆናል የእስራኤልን ህዝብ ለመስደድ። ነገር ግን እግዚአብሔር ምንድነው ያለው? ቅድም እንደተማርነው እግዚአብሔር ልቡን ያከበደው ቅድም እንደተናገርነው ፈሮም በእግዚአብሔር የእስራኤልን ህዝቦች ነፃ ማውጣትና መስደድ ብቻ ሳይሆን ፈሮ ጭምርትም እግዚአብሔር መኖሩን እንዲያውቅና እንዲረዳ ነው እንዲያምን። ከዛም ስድስተኛው እንደገና እከክ በህዝቡ ላይም በከብቱ ላይም በአውሬዎች ላይም እከክ ሰደደ። ከዛም እንደገና ተመልከቱት ሰባተኛው እንዲኸው ደግሞ በረድ፣ ያ በረድም ተመልከቱት እንደ ደንጃ ያለ በሚወርድ ጊዜ ከሰው ራስ ላይ በሚወድቅ ጊዜና ከከብቶቹ በሚወድቅ ጊዜ ያነ እንደ ድንጃ የሚሰብርና ጠንካራ የሆነ የሚያፈርስ ኃይልና ችሎት ያለው። በረድ ሲባል የኛ እንደምናውቀው በረድ አይደለም። ያገኘውን ሁላ ከውጭ ያገኘውን ሁላ ሰውም ሆነ ከብትም ሆነ በረዱ እንደ ድንጃ ያነ ጠንካራና ኃይል ስላለው ሁሉን የሚገል ነው ማለት ነው። ይኸውም ተመልከቱት ከዛሬው ፐራሻ ወይም ከዛሬው የወርት ክፍል የምንማራቸው ግና እነዚህ ሶስቱ ናቸው። እነዚህ ሶስቱም አንደኛው አንበጣ ሲሆን አሁን እንደተማርነው፣ ከዛ ሁለተኛም ተመልከቱት ፈሮ ይሄን ሁላ ሲሆን እንደገና ሂዱ ብሎ ሲያበቃ ይቆረቆራል። ከዛም ሶስት ዘጠኛው እግዚአብሔር በግብጽ ላይ ፈሮ አልሰድም ስላለ እግዚአብሔር ልቡን ስላከበደው እንደገና ደግሞ ተመልከቱት ምንድን እግዚአብሔር ላከ በግብጽ ላይ ጨለማ። ያ ጨለማም ተመልከቱት ከምን የመጣ ነው ይባላል? ከግህኖም የመጣ ነው። ሶስት ቀን ጨለማ ሲሆን የግብጽ ሰዎች አይንቀሳቀሱም ነበር በጨለማው ላይ። ያ ጨለማም ተመልከቱት በዋሻም ሆነ በአሁሉ በተዘዋሪ ቦታ ያለውን እሳት ሁላ የማጥፋት ኃይል ያለው ነው። ያ ጨለማም ተመልከቱት ጨለማ ሲባል ጨለማ ነው። ነገር ግን የግብጹ ጨለማ ሲባል የሚደሰስና የሚነካ ጨለማ ነው እስከዚህን ድረስ ሲሉ ሊቃውንቶች ያስረዳሉ። ከዛ ግን አስረኛው ብትር የበክር ልጆች የሞቱበት ነው። ይሄ ሁላ ሲሆንም ተመልከቱት በእያንዳንዱ ብትር ከግብጽ ላይ ሲወርድና ከግብጽ ላይ ይሄ ነገር ሲወርድባቸው ሁል ጊዜ ፈሮ ሂዱ ይላል። በሌላ ጊዜ ግና ተመልከቱት ከዛ በኋላ ግን ያነ ከለቀቀ በኋላ ባካስ ለቀቀልኝ ካለ በኋላ መምራች ሙሸ ፈሮ እንደገና ይቆረቆርና አልሰድም ይላል። ይሄውንም ተመልከቱት በአስረኛው በዘጠኛው ብትር የግብጽ ህዝቦች እንደዚህ አሉት። ያን ጨለማ አይተውትና ሰምተውት በግብጽ ወርዶና ወይም በግብጽ ታይቶ በታሪክም ተምረውት የማያውቅ ጨለማ ስለደረሰባቸው የግብጽ ተመካካሪዎችም የግብጽ ሊቃውንቶች ወይም የግብጽ ሚኒስተሮች የፈሮ ሚኒስተሮች ፈሮን እንደዚህ አሉት፣ የእስራኤል ልጆች ስደድ፣ ግብጽም ልትጠፋ ነው። እስተመቼ ድረስ ነው እንቢተኛ ሆነህ ልትቀመጥ የምትችለው? የእስራኤልን ህዝቦች ካልሰደድክ ግብጽ ከምድረ ገጽ ልትጠፋ ነው። ስለዚህ ስደድ በማለት የእሱ አመካካሪዎች የፈሮ አመካካሪዎች ይህን የሚነገሩት። ከዛም ፈሮ መምራችን ሙሸ በመጥራት እንደዚህ አለ፣ እናንተም ሂዱ ሄዳችሁም ማን ማን ነውም የምትሄዱ በማለት ይህን ጠየቀው። ማለትም ከግብጽ ወጥታችሁ መምራችን ሙሸ ምንድን ነው ያለው? ሶስት ቀን ከግብጽ ወጥተን እግዚአብሔርን ልናገለግል ለእግዚአብሔር ልንጦልት ነው ያለው እንጂ ወደ እስራኤል ሀገር ልንሄድ አይደለም ያለው። ይሄ ሁላ ግን ሲሆን ተመልከቱት ሶስት ቀን የእስራኤልን ልጆች ለመስደድ ነው ፈቃደኛ ያልሆነው። ለዘላለም ወደ እስራኤል ሀገር ለመውጣትና ወደ እስራኤል ሀገር ነፃ ለመሆን ሳይሆን የፈሮን ቢትነት ተመልከቱት
ለሶስት ቀን እንኳን እግዚአብሔርን ሄደው ወአገልግለው ለእግዚአብሔር ለመጥወለት ነው ፈቃደኛ ያልሆነ ከዛም ማን ማን ነው የምትሄዱ ብሎ ፈሮ ጠየቀው መምራችን ሙሸ መምራችን ሙሸም ተመልከቱት አንደኛ ምንድን አለ ወጣቶቻችን ይዘን ሁለተኛም ትልቆችን ሽማግሌዎችን ከዛም ሶስተኛ ወንዶችን ልጆች እንዲሁም ሴቶቹን ይዘን ከዛም ይሄን ብቻ ሳይሆን ምንድን አለው ተመልከቱት እንዲሁ በጉንና ከፍቶቻችንን ይዘን ነው የምንሄድ ሰው ብቻ አይደለም የሚወጣው ያለውን ንብረታችን ይዘን ከፍቱንም በጉንም ይዘን ነው የምንሄድ ማለት መምራችን ሙሸ ነገር ይሄንም ፈሮ ፈቃደኛ አልሆነ እንደዛ ከሆነማ ሙላችሁ እሴቱም ወንዱም ወጣቱም ህፃናቶችም መሄድ አትችሉም ከፈለጋችሁ ወንዶች ይሄዱና ወንዶች ብቻ መሄድ ትችላላችሁ ወንዶች ይሄዱ አለና ሁሉን መምራችን ሙሸ እንዳለው ከብቱም ህፃናቱም እሴቱም እንዲወጡ ግን አልፈለገም ፈሩ ያም ሲሆን መምራችን ሙሸ እግዚአብሔር እንደዚህ አለው ብትርክንም አንሳ እና ወደ ሰማይ ቀጣ በማለት ለመምራችን ሙሸ እግዚአብሔር ነገረው ወመምራችን ሙሸም እንደዚህ ይሄን ባደረገ ጊዜ አገሪቱ ተመልከቱት ባንበጣ ተሞላች ወአንበጣውም አገሪቱን እንድትጨልምም አደረጋት ያለውን ፍሬውን ቅጠሉን ወሳሩን ያናን በጣ ብቻ መብላስ ሳይሆን በአንበጣ ስለተከበበሽ አገሪቱ ጨለማም ሊሆን ቻለ ለዚህም ፈሮ ይሄን ከሆነ በኋላ መምራችን ሙሸ በመጥራት ባክህ ይሄን አስወግድልኝ በማለት ለመነው ይሄውም እንድን አለ አሁን ነገሩ ገብቶኛል ለእናንተ ለእግዚአብሔርም ለእናንተ ለፈጣሪያችሁም ለእናንተም ኃጢያተኛ ሆኛለሁ አሁን ግን ይሄን ባክህ አስወግድልኝ እኔም ኃጢያቴና ክፋቴን አውቃለሁ በማለት ፈሮ ለመምራችን ሙሸ ነገር መምራችን ሙሸም ከጠለተ በኋላ ተመልከቱት ይሄ ነገር ወጠፋ ህዚህ የምንማረውና የምናየው ተመልከቱት አሁን ፈሮ አንገቱን ሊያወርድና ራሱን ሊያወርድ ቻለ በተሰጠው ብትሁል ከዛ ግን እንደዚህው በበነገቴው ደግሞ ተመልከቱት በሌላ ቦታ ፈሮ ፈቃደኛ አልሆነም የእስራኤል ልጆች ለመስደድ እንዲሁም እንብይተኛ ሆነ ከዛም በኋላ ተመልከቱት እግዚአብሔር እንደገና መምራችን ሙሸም እንደዚህው ወደ ሰማይ ብትርክን ቀጣል መምራችን ሙሸም ብትሩን ወደ ሰማይ በቀጣ ጊዜ ተመልከቱት 3 ቀን ቀድም እንደተናገርነው 3 ቀን ግብጽ በጨለማ ላይ ተዋጠች ያ ጨለማም ቀድም እንደተናገርነው ከቤትም ያለውን ከዋሻም ያለውን በተዘዋሪ ቦታዎች ያለውን እሳት ሁላ ገብቶ የማጥፋት ኃይል ያለውና የሚነካና የሚደሰስ ጨለማ ነው ለዚህው ነው ዛሬውም ሁላም ተመልከቱት የግብጽ ጨለማ እየተባለ የሚነገረው ልዩ ስለሆነ ዓለም ከተፈጠረ ወዲህ የእንደዚህ አይነት ጨለማ ስላልነበረና ስላልታየ ነው ሲሉ ሊቃውንቶች ያስረዳሉ ከዛ በኋላ ግን ተመልከቱት ይሄን ሁላም ሲሆን ፈሮ ከዛ በኋላ መምራችን ሙሸም ለመነው ይሄን እንዲለቅ ጨለማው እንዲለቅ መምራችን ሙሸም ወደ እግዚአብሔር ጦር ለተለጭ ጨለማውም ለቀቀ ፈሮ ግን ፈቃደኛ ሆነ ከዛ በኋላ ከዛ በኋላ ነው ተመልከቱት የበክር ልጅ እንደገና የበክር ልጅ እንዲሞት እግዚአብሔር ያዘዘው በዚህውም ምሽት ተመልከቱት በዛውን ምሽት እግዚአብሔር ተመልከቱት ምንድን አለ ለእስራኤል ልጆች በዛውን ቀን በአስረኛው ብትርግና የበክር ልጆች በሚመቱበት ጊዜና በሚሞቱበት ጊዜ የእስራኤል ልጆች የሚወጡበት ምሽት ነው ያ ምሽትም በ14ኛው ቀን ማታ የፋሲካ በዓል ስለሆነ ወይም ዋዜማ ስለሆነ በግረዱና ደሙን ከደጃፉ በማድረግ እናንተ ቤተሰቦች እየሆናችሁ ከአንድ ላይ ሳትወጡ ወደ ውጭ ሳትወጡ ቤተሰቦች በዛውን ምሽት ያንን ብሉና በሌሊቱ ላይ ግና የግብጽን ከብትም ሆነ የሰው ልጅም ሆነ ሁሉ በሽታ ሰድጄ ስለሚያልቁ ወይም የበክር ልጆች የሚደበደቡበት ምሽት ስለሆነ በዛውን ምሽት የእስራኤል ልጆች ይወጡበት ነው ይሄውም ተመልከቱት ውድ ተመልካቾቻችን የሚያሳየው ራሱ ፈሮ የበክር ልጅ ነው
እዚያብሔር ቀስ ይያለ ወደሱ እየደረሰበት ነው። ስለዚህ በዛውን ምሸት ግና የበክር ልጆችም ሞቱ የሰውም ሆነ የከብትም ሆነ ልጆችም ሞቱ። በዛውን ማታ ነው ተመልከቱት የእስራኤል ልጆች ከግብጽ ሊወጡ የቻሉና ጉዟቸው ሊጀምሩ የቻሉ። በዛውን ምሸት ብትራችሁን ይዛችሁ እንደገናም ስጋውን የበጉን ስጋ የምታርጉትን አብስላችሁ ሳይሆን ጠብሳችሁ ብትራችሁን ይዛችሁ ጫማችሁን አግብታችሁ በደንብ ተዘጋጅታችሁ ወደ ጦርነት እንደሚወጣ ወታደር ተዘጋጅታችሁ ነው መብላት ያለባችሁ የተባሉት በዛውን ምሸት ነው። ይኸውም ተመልከቱት በዛውን ምሽት የእስራኤል ልጆች ስንቅ ስላላዘጋጁ በልውጡ ተብሎ ያ ቁርጥ በሆነ ጊዜ ስንቅ ስላላዘጋጁ መውጣቸው ስለደረሰና ቁርጥ ስለሆነ ተመልከቱት ስንቅ ስላልነበረ ደቄታቸውን እያያዙ በእያንዳንዱ በአቁማዳም ሆነ በማንኛውም ደቄትን እያያዘ ሌላ ስላልነበረ ዳቦ ቆሎና ሌላ ስንቆችን ስላላዘጋጁ ደቄታቸውን እያያዙ ነው የእስራኤል ልጆች የወጡት። በዛውንም ምሽት ተመልከቱት ከዛም በኋላ ያ ፔሳህ ወይም የፔሳህ ምሽት ዋዜማ የሚደረገው ያን የእስራኤል ልጆች ከግብጽ እንዴት እንደወጡ እግዚአብሔር በጠንካራ ክንዱና ኃይሉ የእስራኤልን ልጆች እንዴት እንዳወጧቸው ለዘላለም በየዓመቱ ይሄን ዋዜማ የምናከብረው የእስራኤል ልጆች ከግብጽ እንዴት ሲገዙ እንደነበሩና ወደ ነጽነት እንዴት እግዚአብሔር በጠንካራ ክንዱና ኃይሉ እንዳወጣቸው ለማስተዋስ ነው። ውድ ተመልካቾቻችን የዛሬው የኦሪት ክፍል በዚህ ይፈጸማል። በመጣው የኦሪት ክፍል እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ሸበሻ ነው።